ከሜዳ ማን ቀረ ከዱር ማን ቀረ ከሜዳ ማን ቀረ ከዱር አንተን ብሎ ወጥቶ እግዚአብሔር አንተን ይዞ ወጥቶ እግዚአብሔር ማን ቀረ ከሜዳ ማን ቀረ ከዱር ማን ቀረ ከሜዳ ማን ቀረ ከዱር አንተን ብሎ ወጥቶ እግዚአብሔር አንተን ብሎ ወጥቶ እግዚአብሔር ሃሌሉያ እውነት እኮ ነው። እግዚአብሔርን ይዞ ወጥቶ ማን ቀረ ከሜዳ ማን ቀረ ከዱር ያምላካችን እግዚአብሔር ስም ለዘላለም የተባረከ ይሁን። ደና ናችሁ ወገኖቼ? አባቴ ብሩካን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ኢየሱስ ያድናል። አዳም በሌላ በማንም የለም፣ በርሱ ብቻ ነው። ኢየሱስ ለዘላለም ያድናል። ከርሱ በቀር ሌላ አዳኝ የለም። መጽሐፍ ቅዱሳችን በያዕቆብ ምዕራፍ 1 ቁጥር 9 ላይ እንዲላል የተዋረደ ወንድም ግን በከፍታው ባለጠጋውም በውርደቱ ይመካ፣ እንደ ሳራ አበባ ያልፋልና ፀሐይ ከትኩሳት ጋር ይወጣልና ሳርም ይጠወልጋል አበባውም ይረግፋልና የመልኩም ውበት ይጠፋልና እንዲሁ ባለጠጋም በመንገዱ ይዝላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የተሰጣቸውን ሕይወትን አክሊል ይቀበላሉና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። እንግሊዘኛው እንደዚህ ብሎ ይናገራል። Let the brother of low degree rejoice in that he is exalted, but the rich in that he is made low, because as the flower of the grass shall pass away. For the sun is no sooner risen with the burning heat, but it wither, the grass and the flower thereof fallen, and the grace of the fashion of it perish. So also shall the rich man fade away in his way. ይላል እግዚአብሔር ቃል። ለዘላለም ብሩክ ይሁንልን። የተዋረደ ወንድም ወይም በእንግሊዘኛው low degree የሚለው ነው። የተዋረደ ወንድም በዝቅታ ውስጥ ያለው ወንድም፣ በችግር ውስጥ ያለው ወንድም ይሄ ነገር እንደሚያልፍ ይመን ከፍላለው ብሎ በከፍታ ይመካ። የሚታየው ያለበት ሁኔታ current situationው ያለበት ችግር ሳይሆን ሊገባውና አንደርስታንድ ሊያረጋው የሚገባው እግዚአብሔር ከዚህ አውጥቶ እሱን ሰው እንደሚያደርገው ከlow degree አውጥቶ እግዚአብሔር PhD እንደሚያደርገው። የእግዚአብሔር ያምላካችን ስም የተባረከ ይሁን። የተዋረደ ወንድም ባለጠጋውም በውርደቱ ይመካ ይላል። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን እናንተ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን በሉ ነው የሚለው? አዋርዱ። እርሱ በጊዜው ምን ያረጋችኋል? ከፍ ከፍ ያረጋችኋል። ባለጠጋዎች ሆይ ራሳችሁን አዋርዱ። እርሱ በጊዜው ምን ስለሚያረግ? ከፍ ከፍ ስለሚያረጋችሁ። ስለዚህ ድሃ በምን ይመካ? በባለጠግነቱ ይመካ። ባለጠግነቱን በምን ይመካ? በድህነቱ ይመካ እንጂ ድሃ በድህነቱ አይመካ፣ ባለጠጋም በሀብቱ አይመካ። ለምንድን ነው ይሄንን ያለው? የእግዚአብሔር ቃል ከሚጋጭ ሐሳብ አይደለም ወይ? ሁለቱ ለሁለቱ የሚጣረስ አይደለም ወይ? አንዱ ለአንዱ መልስ ሊሆን አይችልም። ድሃ በድህነቱ ሲመካ ነው የሚያምርበት። የድሃ ኩሩ ሲባል ነው የሚያምረው። ሀብታም ደግሞ በሀብቱ እንደ ደረጃው ነው የሚመከረው። እዚህ ስፍራ ላይ የተነገረው ግን የእግዚአብሔር ቃል እንደ ሳር አበባ ያልፋልና ይላል። አይገርምም? እንደነበረ የሚቆየው እግዚአብሔር ብቻ ነው። ሁኔታዎች ሁሉ የሚለወጡ ናቸው። ድሃው ባለጠጋ ይሆናል፣ ባለጠጋው ደግሞ ድሃ ይሆናል። ትልቁ ትንሽ ይሆናል፣ ትንሹ ደግሞ ትልቅ ይሆናል። መሪው ተመሪ ይሆናል፣ ተመሪው ደግሞ መሪ ይሆናል። በሚለዋወጥ ዓለምና በሚለዋወጥ ፋሽን ውስጥ ነው የምንኖረው። የልብሳችን አይነት ቀድሞ እንደነበረው አይደለም። ዛሬ የምናየው የልብስ ፋሽን ነገ ደግሞ የሚያስቅ ነው የሚሆነው። ሁሉ ምን ያላልና ያልፋልና እስኪ ያልፋልና በሉ። ፀሐይ ከትኩሳት ጋር ይወጣልና። አይገርምም? ይቃል ፀሐይ ከትኩሳት ጋር ይወጣልና ሳርም ይጠወልጋልና አበባው ይረግፋልና የመልኩም ውበት ይጠፋልና እንዲሁ ባለጠጋ በመንገዱ ይዝላል። ፀሐይ ከትኩሳት ጋር ይወጣል። ፀሐይ ብቻ ወጣ ቢሆን ኖሮ ምንም አይደለም፣ ግን ትኩሳት ጨምራ ነው የወጣችው ፀሐይ። ስለዚህ ምን ይሆናል? ትኩሳት ሲመጣ ሳሩ ይጠወልጋል። ኤቨርግሪን የነበረው በጣም አረንጓዴ የነበረው የለመለመው ሳር ፀሐይ ከትኩሳቷ ጋር ስትመጣ ምን ይሆናል? ፌድ ያደርጋል። ምን ይሆናል? ይጠወልጋል ይላል እግዚአብሔር ቃል። የማይጠወልግ ሳር የለም። ባይተወይ ሐሩር ሲመጣ የለመለመው ሳር ደግሞ ወደ ምንነት ይቀየራል? ወደ ጭራሮነት ይቀየራል።
ወደ ድርቅና ይቀየራል። ደረቅ ምድር ይሆናል። ደረቅ ሳር ይሆናል። ለምን? ፀሐይ ከተኩሳት ጋር ስለወጣ አበባም ይረግፋልና። ወገኖቼ አበባ ሆኖ ማይረግፍ የለም። አበባ ይረግፋል፣ ያልፋል። ለምሳሌ በመስከረም መግቢያ ላይ ራሷን የምትገልጥ አንድ አበባ አለች። በጣም የምታምር በጣም ቆንጆ በኢትዮጵያ የምትገኝ አደይ አበባ የምትባል ማንንም አይተካታትም፣ ማንንም አይጠራትም። በራሷ ጊዜ ነው የምትመጣው። ከዛ መስከረም ላይ በጣም ታብባለች። ሜዳ ገደሉን ሁሉ ቢጫ አድርጋ ታስውዋለች። ጥቅምት ዳር ሲመጣ ግን አናገኛትም። ለምን? እሷ መቋቋም ስለማትችል ሲዝናናት፣ ፋሽኑ ያልፋል፣ ፌድ ታረጋለች። ሁሉም ጊዜ አለው ብሎ ሰለሞን ጠቢቡ ተናግሯል። በጊዜው ይለመልማል፣ በጊዜው ይደርቃል፣ በጊዜው ያብባል፣ በጊዜው ይረግፋል። የመልኩም ውበት ይጠፋልና ምታምረው ውቧ የነበረችው ረግፋ ታያታለች። የተፈጥሮ ሁኔታ ነው። እንዲሁም ደግሞ ባለጠጋ በመንገዱ ይዝላል። ኢየሱስ ጌታ ነው። ባለጠጋ ምን ይሆናል? ይዝላል። ያው ባለጠግነት የምን ውጤት እንደሆነ እናውቃለን። የትጋት ውጤት ነው። የባለጠጋ እጅ ናት። ትጋት ሀብት ናት ተብሎ ተጽፏል። ስለዚህ ባለጠጋ የሆነ ሰሞን ላይ በጣም ትጉ ነበረ። ተራራ ገደሉን ምንም አይፈራ፣ በሌሊት በቀን እየተጓዘ ይለፋል፣ ይሰራል። ምን ይላል? በዛ ደግሞ ብዙ ሀብት ያከማቻል። ግን እየቆየ ሲሄድ ና ተራራ ብትለው አይመጣም፣ ና ሸለቆ ብትለው አይመጣም። ለአንድ ብር የሚሄድ የነበረው ለአንድ ሚሊዮን ብር አይሄድም። ለምን? ጊቫፕ እያደረገ እየዛለ እየደከመ ይሄዳል። ክብር ለኢየሱስ ይሁን። በፈተና የሚጸና ሰው የተባረከ ነው። ዛሬ አንድ የምስራች ልነግራችሁ እፈልጋለሁ። የማያልፍ ችግር፣ የማያልፍ ሐዘን፣ የማያልፍ ስቃይ፣ የማያልፍ ትካዜ የለም። የተዋረደው ወንድም በከፍታው ይመካ የሚለው እኮ ውርደቱን ይርሳው ወይም በውርደት ውስጥ አይቀመጥ ማለት ሳይሆን እግዚአብሔር የተስፋ አምላክ ስለሆነ ነገር እንደዚሁ እንደማይቀጥል፣ ነገ መልካም ይሆናል፣ ነገ የተሻለ ቀን ይመጣል። እግዚአብሔር ቀን አለው። ወገኖች አንድ ነገር ልንገራችሁ፣ የሰው ጀግና የለም፣ የቀን ጀግና ነው ያለው። ማንም ሰው ጀግና ነኝ ቢል ይዋሻል። ጀግና ሰውን ጀግና የሚያደርገው ቀን ነው። ሰውን የተዋረደ የሚያደርገው ቀን ነው። ሰውን ከፍ የሚያደርገው፣ ሰውን ዝቅ የሚያደርገው የቀን ጉዳይ ነው። ስለዚህ ቀኖች ይመጣሉ፣ ቀኖች ይሄዳሉ። መልካም ቀኖች ይመጣሉ፣ መልካም ቀኖች ይሄዳሉ። ክፉ ቀኖች ይመጣሉ፣ ክፉ ቀኖች በመንገዳቸው ይሄዳሉ። ስለዚህ ወንድሞችና እህቶች በሚለዋወጡ ቀኖች ተስፋ እንዳትቆርጡ። ዛሬ አልተሳካልህም ማለት ለዘላለም አልተሳካልህም ማለት አይደለም። ዛሬ አመሃል ማለት ለዘላለም ያመሃል ማለት አይደለም። ዛሬ ቸግሮሃል ማለት ለዘላለም ይቸግርሃል ማለት አይደለም። ይሄ ችግር ጊዜ፣ ይሄ ችጋር ጊዜ፣ ይሄ መከራ ጊዜ፣ ይሄ ሐዘን ጊዜ፣ ይሄ ለቅሶ ጊዜ ደግሞ በደስታ ይተካል፣ ደግሞ በምስጋና ይተካል፣ ደግሞ በመዝሙር ይተካል። ደግሞ ስለቴን ለእግዚአብሔር ከፍላለሁ ምንልበት ቀን ደግሞ ይመጣል። በመከራዬ ቀን የሰማኝን በሄድኩበት መንገድ ከኔ ጋር የነበረውን እንዳለ ያዕቆብ፣ በመከራም ቀን በጭንቀትም ቀን እግዚአብሔር ያሳልፎን ነገሮች ይለወጣሉ። ስለዚህ የተዋረደ ወንድም አምላኬ ቀን አለው ይበል። አምላኬ ቀን አለው፣ ጌታ ቀን አለው፣ ሰው ሆናለው ይበል። ይመካ ይላል። ባለጠጋውስ በውርደቱ ይመካ። አያችሁ፣ እራሳችሁን በእግዚአብሔር ፊት አዋርዱ። ባለጠጋ ትልቁ ችግሩ ምን መሰላችሁ? ያለው ነገር ለዘላለም ከእሱ ጋር የሚኖር ይመስሏል። ወገኖቼ ሆይ ራሱን ከፍ ከፍ የሚያደርግ ምን ይላል ነው የሚለው? ዝቅ ዝቅ ይላል። ራሱን ግን ዝቅ ዝቅ የሚያደርግ ምን ይሆናል? ከፍ ከፍ ይሆናል። ስለዚህ የከፍታ ሚስጥሩ ወይም የባለጠግነት ትልቁ ጥበቡ ራስን ዝቅ አድርጎ መኖር ነው። ዝቅ ያለን ሰው ማን ዝቅ ያደርገዋል? ራሱን በእግዚአብሔር ፊት ያዋረደን ሰው ማን ነው መጥቶ ሊያዋርደው የሚችለው? እሱ ቀድሞ በአምላኩ ፊት የተዋረደ ስለሆነ። ስለዚህ ባለጠጋ ሆይ ምን ሁን? ራስን ዝቅ ዝቅ አድርግ። እግዚአብሔር ከፍ ስላደረገ አንተ ደግሞ ራስን ዝቅ አድርግ። አንተም ከፍ ብለህ እግዚአብሔርም ከፍ ብሎ አይሆንማ። ወይ አንተ ወይ እግዚአብሔር መውረድ አለባችሁ። እግዚአብሔር ደግሞ በዘላለም ክህነትና በዘላለም ዙፋን ላይ ተቀመጠ አምላክ። ስለዚህ እኛ ዝቅ ዝቅ ልንል ይገባል። አሁን ሁኔታዎችን በዚህ በምታስቡት ደረጃ አይቀጥሉም። እኔ መለወጥ አልፈልግም፣ እኔ መቀየር አልፈልግም፣ እኔ ባለውበት ነው የምቀመጠው ምናምን ብትሉ ሁኔታው እየተቀየረ ነው የሚሄደው። ነገሮች ሊቀያየራሉ፣ ነገሮች ይለዋወጣሉ። በሚለዋወጥ ፈጣን በሆነ ዓለም ውስጥ ነው ያለነው። ስለዚህ ምን በሉ? ድሆች እግዚአብሔር ቀን አለው በሉ። በፍጹም ተስፋ አትቁረጡ። ማንም ከእናቱ ማህፀን ሀብታም ሆኖ አልተወለደም። ማንም ከእናቱ ማህፀን ጀነራል ሆኖ አልተወለደም። ማንም ከእናቱ ማህፀን ዶክተር ሆኖ አልተወለደም። የቀን ጉዳይ ነው። እግዚአብሔር ቀንና እድልን ወደ እናንተ ይዞ ይመጣል። ስለዚህ ወገኖቼ ሆይ በጌታ በኢየሱስ ክርስቶስ አበረታታችኋለሁ። በርቱ።
እኔ ተዋረድኩ ነኝ አትበሉ። እኔ ተጣልኩ ነኝ አትበሉ። እኔ የተገፋው ነኝ አትበሉ። የኔ ነገር እዚህ ጋር በቃል አትበሉ። ቀናለው በሉ። ባለጠጎች ደግሞ እግዚአብሔር ባላደራ እንጂ ባለቤት አላረገኝምና ለእግዚአብሔር ክብር እሰጣለሁ በሉ። ዝቅ በሉ። ሐና ጸልይ እንደዚህ ብላ ጸለየች። እግዚአብሔር ቀንዴን ከፍ ከፍ አረጋለች። አፌን በጥላቶች ላይ ተከፈተ። ልቤ በእግዚአብሔር ጸናለችና የባሪያይቱን ውርደት ምን ብሎ አላለች? ተመልክቶ አላለች። አያችሁ እግዚአብሔር ውርደታችሁን ይመለከታል። ስብራታችሁን ይመለከታል። ከዛ በኋላ ምን አለች? ዘምር በመዝሙሯ እግዚአብሔር ባለጠጋ ያደርጋል አለች። እግዚአብሔር ድሃ ያደርጋል አለች። እግዚአብሔር ይገላል አለች። እግዚአብሔር ያድናል ያዋርዳል አለች። ደግሞም ከፍ ከፍ ያደርጋል አለች። የእግዚአብሔር ስም የተባረከ ይሁን። ከፍ የሚያደርግ እግዚአብሔር ነው። የሚያዋርድም እግዚአብሔር ነው። የሚሰጥ መካኒቱ ሰባት ወለደች ይላል የእግዚአብሔር ቃል። ብዙ የወለደችውስ ምን አለች? ደከመች። አያችሁ ለጥቂት ጊዜ ያቺ ቶሎ ቶሎ ወልዳ በሰባት ዓመት ውስጥ ነገሯ ቆሞ ይሆናል። እቺ ግን ሰባት ዓመት ነገሯ ከዘጋም ግን ደግሞ ቀጠለች። እንደ ሳሙኤል ወርቃማ ልጆች ከዳን እስከ ቤርሳቤ ለእግዚአብሔር የተለየ ነቢይ የሆነ ልጅ ወለደች። ለዓለም የሚተርፍ ልጅ ወለደች። ለሀገር የሚተርፍ ልጅ ወለደች። ሰባት ወለደች። የእግዚአብሔር ስም የተባረከ። ከሺህ የሚበልጥ ልጅ፣ ከሰባት የሚበልጥ ልጅ ወለደች። ስለዚህ ወገኖቼ ሆይ እግዚአብሔር ነው ሁሉን የሚችለው። እግዚአብሔር ነው ሁሉን የሚያደርገው። ስለዚህ ድሃም ብትሆን ባለጠጋም ብትሆን ይህ መሪ ልትከተል ይገባል። በቃ ከዚህ ውጪ ሌላ መሪ የለም። መሪው አንድ ነው። የተዋረደ በከፍታው ይመካ፣ ከፍ ያለስ በዝቅታው ይመካ። ጠቢብን በጥበቡ አይመካ፣ አዋቂም በእውቀቱ አይመካ ይልና ጽድቅንና ፍርድን በምድር ላይ ሊያደርግ የሚችለውን እግዚአብሔርን በማወቁ በርዚህ ይመካ እና ደስ አይለም። መመካት ካለብን እግዚአብሔር መመካት ነው ያለብን። በእግዚአብሔር የሚመካ ባለጠጋ ምንድን ነው የሚለው? እኔ ትንሽ ነኝ ነው የሚለው። በእግዚአብሔር የሚመካ ድሃ ምን የሚል ይመስላችኋል? እግዚአብሔር ትልቅ ነው፣ እኔ በእርሱ ትልቅ ነኝ ይላል። ተስፋው እግዚአብሔር ይሆናል። መታመኛው እግዚአብሔር ይሆናል። ኃይሉ እግዚአብሔር ይሆናል። ስለዚህ ልንመካ ካስፈለገ በእግዚአብሔር እንመካ። እግዚአብሔርን በመተማመን የሚጠባበቁ በእግዚአብሔር የሚመኩ ደግሞ ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም፣ ይሮጣሉ፣ አይታክቱም ተብሎላቸዋል። የእግዚአብሔር ስም የተባረከ ይሁን። ያልፋል፣ ችግር ያልፋል። እኛ ተቸግረን አልፈናል፣ ተርበን አልፈናል፣ ተጠምተን አልፈናል፣ አልቅሰን አልፈናል፣ አዝነን አልፈናል፣ በሮች ተዘግተውብን አልፈናል። ዛሬ ደግሞ ሌላ ታሪክ ነው። ዛሬ ደግሞ ሌላ ነው። ኢየሱስ ጌታ ነው። ነገን ደግሞ ማን ያውቃል? እሱ ሁሉን ያውቃል። ስለዚህ ድሆች እንጀራ ጠግበው አልፈዋል፣ ባለጠጎች ደግሞ ተርበው አልፈዋል። ስለዚህ ወገኖቼ ሆይ የማያልፍ ነገር የለም። አይመስለኝም ነበር፣ አይመስለኝም ነበር አሻግርሃለሁ ብለህ ስትናገር ሁኔታው መች ይመስል ነበር ላመስግናቸው የሚል መዝሙር አለ። የአምላካችን ስም የተባረከ ይሁን። ስለዚህ ይህንን መዝሙር ጋብዛችኋለሁ። ጌታ ኢየሱስ ያክብራችሁ። የማያልፍ ነገር የለም። ተባረኩልኝ። ከፍ በሉ። አሜን።